አሜሪካ ኢትዮጵያን ጨምሮ 39 የአፍሪካ ሀገራት ምርቶቻቸውን ከቀረጥ ነጻ የሚያስገቡበትን አጋዋ የንግድ ማዕቀፍ ስራ ላይ አውላለች። እንደ አውሮፓውያኑ የዘመን ቀመር ከ2000 ጀምሮ ስራ ላይ የዋለውን የንግድ ማዕቀፍ እስከ 2025 ድረስ ለማቆየት ውጥን ተይዟል። ሆኖም የአሜሪካ መንግስት ኢትዮጵያን ባልተገባ መልኩ ከማዕቀፉ ለማስወጣት የሚያስችለው ውሳኔ በቅርቡ አሳልፏል። በመሆኑም የአሜሪካ መንግስት ኢትዮጵያን ከአጋዋ ተጠቃሚነት ማዕቀፍ ማስወጣቱን ተከትሎ ለኢትዮጵያ ምርቶች መዳረሻ ገበያ በማስፋት በኩል ብዙ ሊሰራ እንደሚገባ የኢትዮጵያ ኢኮኖሚ ባለሙያዎች ማህበር ዋና ስራ አስፈጻሚ ፕሮፌሰር መንግስቱ ከተማ ገልጸዋል። ፕሮፌሰር መንግስቱ ከኢዚያ ጋር በነበራቸው ቆይታ ኢትዮጵያ ከማዕቀፉ እንድትወጣ የአሜሪካ መንግስት መወሰኑን ተከትሎ ሊከሰት የሚችለውን ጉዳት ለመቀነስ በበርካታ ጉዳዮች ላይ መስራት ይጠይቃል ብለዋል። ኢትዮጵያ የአጋዋን እድል በመጠቀም የጨርቃጨርቅና የቆዳ ውጤቶችን ወደ አሜሪካ በመላክ ተጠቃሚ እንደነበረች አስታውሰው አሁን ላይ በመቅረቱ አማራጭ ገበያዎችን ማፈላለግ ጊዜ ሊሰጠው አይገባም ነው ያሉት። ከዚህ በፊት እንደሚደረገው የተወሰኑ ምርቶችን ብቻ ወደ ውጭ በመላክ ችግሩን መፍታት እንደማይቻል ጠቁመው ወደ ውጭ የሚላከው ምርት በአይነት በብዛትና በጥራት ማደግ እንዳለበትም ጠቁመዋል። አንደኛው መፍትሄ የኤክስፖርት ምርታችንን ማዳረሻ ማስፋት ያስፈልጋል። ከአሜሪካ ውጭ ሌሎች ሀገሮች የእኛን ምርት የሚቀበሉትን አፈላልጎ ከተለያዩ ስምምነቶች ውስጥ ገብቶ ያንን ተደራሽ የሚያደርግ የኤክስፖርት ምርትን ተደራሽነት ማስፋት ማለት ነው። በአገር ደረጃ ከዚሁ ጋር ተያይዞ እንደየሀገራቱ ፍላጎት ወደ ውጭ የምንልከውንም ምርት ማስፋት ይጠይቃል። እንደ ድሮ የተወሰኑ ምርቶች ላይ ብቻ አተኩረን መቆየቱ ጉዳት ነው የሚሆነውና የምናመርተውንም ወደ ውጭ የምንልከውን ምርትም በአይነት ማስፋትን ይጠይቃል። ሀገሪቷ ሊገጥማት የሚችለውን የውጭ ምንዛሪ እጥረት ለማቃለል በተለይም ከውጭ የሚገቡ ምርቶችን መምረጥ ቁልፍ ጉዳይ ሊሆን ይገባል ነው ያሉት ፕሮፌሰር መንግስቱ። ሀገሪቷ ምን ማስገባት አለባት የሚለውን በአግባቡ ማጤን የሚገኘውን የውጭ ምንዛሬ በአግባቡ ጥቅም ላይ ለማዋል እንደሚያግዝም ገልጸዋል። በተለይ ለምርት ግብዓት የሚሆኑ ምርቶች ላይ ማተኮር እንዲሁም ከውጭ የሚገቡትን በሀገር ውስጥ የመተካት ጥረቱን ማጠናከር ከመፍትሄዎቹ መካከል መሆኑንም አመላክተዋል። የሀገር ውስጥ ምርትን መጠቀምንም ማበረታታት ያስፈልጋል። ህብረተሰቡ የሀገር ውስጥ ምርትን በመጠቀም ከውጭ የሚገባውን ከውጭ የሚገባውን ምርት መቀነስ፣ ያንን ለማስገባት የምናወጣውን ወጪ እንድንቀንስ ይረዳናል ማለት ነው። ሌላው ምናልባት ፎሪን ከረንሲ እጥረት ስለሚኖር ዜጋውንም ማስተባበር ያስፈልጋል። አሁን ሰሞኑን ሰምታችሁ ከሆነ የዲያስፖራው በተወሰነ አሁን በቅርቡ የተከፈተ አካውንት አለ ሀገራቸውን እንዲረዱ በሚል ና ይሄ አሁን የተከሰተው በሌላ በኩል እንደ አጋጣሚ እንደ ጥሩ አጋጣሚ የሚወሰድ ነው ና ህዝቡ አንድ ሆኖ ተረባርቦ ዶላርን ወደ አገር የመላክ እንቅስቃሴ በከፍተኛ ሁኔታ ጀምሯል። ይሄ ተጠናክሮ መቀጠል አለበት። ታላቁ የኢትዮጵያ ህዳሴ ግድብ ና ሌሎች ግዙፍ ፕሮጀክቶችን በቶሎ በማጠናቀቅ የኤሌክትሪክ ኃይልን ወደ ጎረቤት ሀገራት በመላክ የውጭ ግኝትን ማሳደግ ና በሀገሪቷ የሚስተዋለውን ከፍተኛ የሀብት ብክነት መቀነስ እንደሚገባም አስገንዝበዋል። ሀብት ብክነትን መቀነስ ላይ ትልቅ ስራ መስራት አለብን። የሀብት ብክነትን መቀነስ ማለት ያለንን ሀብት በአግባቡ መጠቀም ያስፈልጋል። ለምሳሌ በዘፈቀደ ዝም ብሎ በሰበብ አስባቡ የሚወጡ ወጪዎችን በከፍተኛ ደረጃ መቀነስ ያስፈልጋል። በመንግስትም፣ በመንግስት ተቋማትም፣ በግለሰብም ደረጃ ያ በጣም ትኩረት ሊሰጠው ይገባል። ሁለተኛ ሙስናን መዋጋት ያስፈልጋል። ሙስና ያው የሀገርን ሀብት ከሚባክንባቸው ነገሮች አንዱ ነው። እሱ መቀነስ አለበት። በተለይም በግብርናው ዘርፍ ከ26-30% የምርት ብክነት መኖሩን የተናገሩት ፕሮፌሰር መንግስቱ ብክነቱን በከፍተኛ መጠን መቀነስ ይገባል ነው ያሉት።